إثيوبيا ولكلب على النطاق اندم بالذمة اللي እንስተልን እንደምናላችሁ የዋልታ ቤተሰቦች ዛሬ ዋልታ ሚዲያና ኮሙኒኬሽን ኮርፖሬት በዋልታ ቴሌቪዥን አዲስ ፕሮግራም ይዞላችሁ መጥቷል። ለሳምንታይ ፕሮግራም ሐሳብ ላይ ይሰኛል። ሐሳብ ላይ ከግለሰቦች ማንነት ተሻግሮ ሐሳብን ብቻ የሚያብራራ በሐሳቦች ላይ ሙግትን ውይይትን የሚያደርግ አዲስ መርሃ ግብር ነው። ይህ መርሃ ግብር በዋናነትም የተለያዩ ያገር ውስጥና ዓለም አቀፍ መገናኛ ብዙሃን በፊት ገጾቻቸው ምን አወሩ ምን ስዳሰሱ የሚለው መነሻ ያደርግና በጥልቀት የሚፈትሻቸው ይሆናል። በተለያዩ ማህበራዊ መገናኛ ብዙሃን ሐሰተኛ መረጃዎች ሲኖሩ እነሱን በጥልቀት አጣርቶ ለእናንተ ለተመልካቾች የሚያቀርብላችሁ አዲስ የፕሮግራም ነው። አብራችሁ እንድትቆዩ ጋብዛለሁ። ስንታዩ አባተ ነኝ። በዛሬው ቆይታችን በተመረጡ ሶስት ጉዳዮች ላይ እንወያያለን። ማንነቶችን ሳይሆን ሐሳቦችን ሞግታለን። በጉዳዮቹ ላይ እይታችንን እናቀርባለን። በዚህም የመጀመሪያው ጉዳያችን አወዛጋቢ ሆኖ ያለፈውን የፓሪሱን አዲስ ዓለም አቀፍ የፋይናንስ ምነት ጉባኤ ይመለከታል። ከጠቅላይ ሚኒስትር አብይ አህመድ ጋር በተያያዘም ከዋናው ጉዳይ ይልቅ በጎንዮሽ ውይይት ላይ የታየ ቪዲዮና ከቋንቋ ጋር የተያዙ ጉዳዮች ለምን ግዘፍ ነስተው ታዩ ስንል እንጠይቃለን። በሁለተኛው ርዕሳችን የትምህርት ቤቶችን ደረጃ የማሻሻል ንቅናቄ መነሻ አድርገን በህፃናት የሚቆመረውን የፈተና ፖለቲካን እንመለከታለን። ፈተና በመስረቅ የፖለቲካ ትግል ማካሄድ እስከየት ያደርሰናል ስንል ጠይቀን አልቀመስላለው የትምህርት ቤቶች ክፍያና የትውልድን ዕጣ ፈንታ ከአመክንዮነት አንጻር እንሞግተዋለን። ሶስተኛው ርዕሰ ጉዳያችን ሱዳን ይወስደናል። ሱዳን እንዴት ነች? የሉዓላዊ ምክር ቤቱ ሊቀመንበር ጀነራል አልቡርሃን ወደ ሩሲያ የሚያቀኑትስ ምን ለማግኘት ነው? ሩሲያ በሱዳን እንዲተገበርላት የምትፈልገው የጦር ሰፈር ግንባታ ስምምነት በውስብስቡ የአፍሪካ ቀንድ ቀጠና ውስጥ ምን መዘዝ ያመጣ ይሆን ስንል እንጠይቃለን። የአሜሪካን ጨምሮ የበርካታ ሀገራት ዜጎችና ዲፕሎማቶችን ከሱዳን ግጭት በሰላም እንዲወጡ ያደረገችው ኢትዮጵያስ በምላሹ ምን ያገኘች ነው ስንል እንፈትሻለን። አብራችሁን ቆዩ። ጋዜጠኛ መሐመድ ሐሰንና አስማረ ቸኮል ከኔ ጋር አብረን የምንቆይ ይሆናል። የአብሮነት ግዚያችሁን እንድታወሱን እንጠይቃለን። እንኳን ደህና መጣችሁ ባልደረቦች። እንኳን ደህና ቆየን ሰንቴ። እንኳን ደስ ያለን። እንኳን አብሮን ደስ ያለን ማሚ። ሁላችንም ጉዳይ ነው። ከአንተን ጀምርና እስኪ ሀሳብ ላይ ብለን እንግዲህ ስንነሳ ዋልታ በአዲስ ፎርማቶች በአዲስ ይዘትና ቅርጽ እየመጣ ነው እና ሀሳብ ላይም እንግዲህ አንዱ አዲስ ፕሮግራማችን ነው። በዋናነትም ከግለሰቦች ማንነት ከቡድኖች ማንነት ይልቅ ሀሳብ ላይ መሞገት ያስፈልጋል የሚል መነሻ ነው የያዝነው። ኢትዮጵያ የሚያስፈልጋት ሀሳብ ላይ የሚደረጉ ክርክሮች ናቸው እና እንዴት ትመለከተዋለህ ፕሮግራሙን የሚለውን ከአንተ እንነሳ እስኪ። በጣም ጥሩ። እንግዲህ በፕሮግራምህ ንዑስ ርዕስ ስርም እንዳልከው ግለሰቦች ላይ ሳይሆን ሀሳቦች ላይ ትላለህ እንግሊዝኛውን ተውሰህና፣ ልክ ነው። ከሀሳብ በላይ ምንም ነገር የለም። ሀገርም በለው ሰውም በለው ሁሉም ነገር ከሀሳብ ነው የሚነሳ፣ ወይ ደግሞ እነኚህ ነገሮች በሀሳብ መገንባት አለባቸው፣ በሀሳብ መቀጠል አለባቸው፣ በሀሳብ ፍትጊያ እየላቁ መሄድ አለባቸው። ስለዚህ እኛም ሀሳብ ላይ ብለን ስንነሳ፣ በተለይ ደግሞ ሜንስትሪም ሚዲያ ነው እኛ እንደምታውቀው አሁን ሚኒስትሪ ሚዲያ ውስጥ በአግባቡ እየሰራ ነው ወይ? አቅሙን ተጠቅሞ በሚጠበቅ መልክ እየሰራ ነው ወይ? ሶሻል ሚዲያ ወይ ደግሞ ማህበራዊ ሚዲያ ዝም ብለህ ልትንቀው አትችልም። በሱ ልክስ እየሰራ ነው ወይ ሚኒስትሪ ሚዲያው? ወይ ደግሞ እዛ ላይ ያለውን ነገር ወደ ሀሳብ ከፍ የማድረግ ስራስ እየሰራ ነው ወይ ያለው? ብዙ ጉዳዮች ይነሳሉ፣ ግን ዝም ብለን ነው የምናልፋቸው። ገብቷል? ያ የናቅ ነው ወይ ደግሞ ዝም ብሎ ነው እኛ ሚኒስትሪ ሚዲያ ነን ብለን ዝም ብለን ተኮፍሰን ቁጭ ብለን ወይ ደግሞ መስራት ያለብንን ስራ ሳንሰራ ሶሻል ሚዲያውማ ዝም ብሎ ነው እያልክ ልትተው አትችልም። ሀገር እየበጠበጠ ነው። ትውልድ እየበከለ ነው። ብዙ ነገሮቻችን እየነቀነቀ ነው። ያ ምንድን ነው ካልክ ሀሳብ ላይ የቆመ ስላልሆነ ማለት ነው። ይሄ ሀሜቶች፣ አሉባልታዎች ደጋግሞ ሲቀጠቀጡ ሀሳብ ይመስላሉ፣ ግን ሀሳብ አይደሉም። ስለዚህ የትኛውም ጉዳይ ይነሳ፣ ሀሳብ መፍራት የለብንም። የትኛውም ጉዳይ ወደኛ ይምጣ፣ የትኛውም ጉዳይ ወደፊት ይምጣ፣ ሀሳብ መቃወም የለብንም። ግን ያን ጉዳይ በሀሳብ ሀሳብ በሚመስል ሳይሆን በትክክለኛ ሀሳብ መሞገት አለበት። ስለዚህ ሜንስትሪ ሚዲያ ውስጥ ራሱ አለው ሜንስትሪ ሚዲያ ነኝ ከማለት ውጭ ሀሳብ ላይ ያወራሉ በብቃት ሀሳብ ላይ የሚያወሩ ፕሮግራሞች አሉ ነው እኛን ጨምሮ አሉ ነው ብለን ስንነሳ ትንሽ አስደንጋጭ ነው። ስለዚህ ሀሳብ ጎሏል ሚዲያ ውስጥ አይደል? ሚዲያ ውስጥ ብቻ ሳይሆን ይሄ የክርክር የውይይት ሜዳዎች ላይ ሀሳብ ነጥፏል ማለት እንጂ ወይ ደግሞ ተረስቷል፣ ተዘንግቶ ነው እንጂ የሰው ልጅ ሀሳብ የተፈጠረው ለሰው ልጅ ነው። የሰው ልጅ በሀሳብ ተዘግቶ እንጂ ነው የተፈጠረው በራሱ እና የሰው ልጅን ከሀሳብ ነጥሎ ማየት አይቻልም። እንደ ሚዲያ ደግሞ ስታይ ሚዲያ ከዚህ ውጭ ምን ስራ አለው? እስካሁን ግን እሱ አልነበረም እየሆነ ያለው እና ስለዚህ ሀሳብ ላይ ስንቴ እንግዲህ አንተ ማዕቀፉን ያው እያሰፋኸው እያጠናከርከው ትሄዳለህ።
ايه مجمرة جمارة واتشين لغانا حساب لايو هلو نگر حساب لايو مسرات عالبت حساب لايو ميلو پروگرام مشا سايون ابي اچلا يم مسرات شو پروگرام مش مولو انداغر وداجو چاچن تاك وامي وچوم هي محابرا يميدي يمن لو እሱ ላይ ቆሞ ትንሽ ከፍ እንዲል ሐሳብ እንድናዋጣ እንመኛለንና ሐሳብ ላይ ስንል ብዙ ነው አብራተን ምን ጨርሰው ሳይሆን ሐሳብ ላይ ምን አነሳቸው አጀንዳዎች በሙሉ ያን እንዲገልጹ እመኛለሁ በጣም ደስ ብሎኛል በመጀመራችን ጥሩ እንግዲህ መገናኛ ብዙሃን ሲባል የብዙሃን መገናኛ ማለት ነው ስለዚህ ሁሉም አይነት ሐሳቦች ሰላማዊ በሆነ የክብ ጠረጴዛን سنመርጥኛም እንግዲህ ያንን ተምሳሌት ለማምጣት ነው የሞከርነው አስማረ ሐሳብ ምን ያክል ወሳኝ ነው በተለይ እንደ ኢትዮጵያ ባሉ ሀገራት ላይ የተለያዩ ጠርዝ ይዞ ክርክሮች በሚደረጉበት አውድ ውስጥ አንድ ክብ ጠረጴዛ ላይ ወይም ደግሞ የአንድ መድረክ ላይ አምጥቶ መከራከር ሐሳብ በሐሳብ ለመሸናነፍ ጥረት ማድረግ በዲሞክራሲ ስርዓት ግንባታውም ለውይይት ባህላችንም ትልቅ አስተዋጽኦ ያበረክታልና እሱ ላይ ያለህ መልከት አንስማካ ልክ ነው አቶ መሐመድም እንደጠቀሰው የምንም ነገር መነሻው ሐሳብ ነው ነገር ግን ሐሳቡ መልክ ኑሮት ወይ ደግሞ ቅርጽ ኑሮት ግዘፍ ሲነሳ ምናምን ችግሮች ይመጣሉ በባህላችንም ሐሳብ የሚከበርበት አውድ አለ የሽምግልና ሂደትን ብና የመደማመጥ ሂደት አለው ሐሳብ የማቅረብ ሂደት አለው የመፍትሄ ሐሳብ የማቅረብ ሂደት አለው በየትኛውም ያገራችን ክፍል ሐሳብ የሚደመጥበት አጋጣሚ አለ ግን ፖለቲካው ሲዘወር መልኩ ተቀየረና በተለይ የሆነ ጊዜ ዘመናዊ ትምህርት ቀስም ያለው የተወሰነው የተማረው ክፍል ነገሩን ጠምዝዞት አልባሌ ነገር ሆነና ሐሳብ መቅደሙ ቀርቶ ምናልባት ጠበንጃ እየቀደመ መጣ ሐሳብና ሐሳበኞች እየተገፉ ሌላ ሐሳብ ያላቸው ሰዎች እኔ ይሄን ሐሳብ የሚገፉ ሰዎች እየገነኑ የመጡበት ጊዜ ነበርና እኔም በበኩሌ ይሄን ሐሳብ እንደሚያራምዱ ሰው ጣቢያችን ሐሳብ ባለው ሰው ሙያተኛ በሆነ ሰው ተመርቶ እንደዚህ አይነት ጉዳይ አጀንዳ እንዲሆን ስለተደረገ በጣም ደስ ይለኛል መበረታታት ያለበት ነው ብዬ ማምናለሁ መንካም ሁለታችሁንም አመሰግናለሁ የመጀመሪያ መራህ ግብራችን ተወያዮች ሆናችሁ ስለመጣችሁ አመሰግናለሁ ተመልካቾች ዛሬ ሶስት ጉዳዮችን በዋናነት እናነሳለን በመሃል ደግሞ እንደመሸጋገሪያ ለተመልካቾቻችን የምንዳርሳቸው አዳዲስ የአገር ውስጥና የዓለም አቀፍ መረጃዎችም የዚህ ሐሳብ ላይ ፕሮግራም አካል ናቸው ተመልሰናል ተመልካቾቻችን በቀጥታ ወደ መጀመሪያው ርዕሰ ጉዳያችን ነው ምናልፈው ቀደም ብለን በማብራሪያችን ወይም ደግሞ በማግባቢያችን ላይ እንደተጠቀሰው ከፓሪስ ጉባኤ ጋር በተያያዘ ከዋናው ጉዳይ ይልቅ የሳይድ ላይን ዲፕሎማሲ ላይ የታዩ ምስሎች ተቀንጭበው ትልቅ የማህበራዊ ሚዲያው መነጋገሪያ ሆነው ነበር በተለይም ጠቅላይ ሚኒስትር አብይ አህመድ ከIMF ፕሬዝዳንቱ ጋር የነበራቸውን ምስል የተመለከተ ነው ማም የተመልክተዋል ምንድነው ከዋናው ጉባኤ ይልቅ በዚህ ልክ እንደ አይነት አጀንዳዎች መኖራቸው የቋንቋ የሰላምታ መነፋፈ ጉዳዮች ኮቴሽን ውስጥ ሆኑና እንደዛ ተደርገው በትልቁ አጀንዳ ሆነው ነበር በትልቁ ደግሞ የጉባኤው አላማ ነበር ኢትዮጵያ ይዘው የሄደችው ሐሳብ አለ ያሉክ አሳክቶ የመጣው ነገር እንዳለ ይናገራልና ምን ማለት እንችላለን እዚህ ጉዳይ ላይ አዎ እንግዲህ ሐሳብ ላይ ስንል እንዴ ነው ምናነጥረው ገብቷል ትልቅ ግዛፍ የነሳ ጉዳይ አለ አሁን የፓሪስ ጉባኤ ራሱን ችሎ በብዙ ጥንቅር ሊከለበት የሚችል ነው በተወሰነ መልኩ ደጋግመን ስንናካው ነበር ሰሞኑ ሐሳብ ዘውስ ብዙ ሐሳብ አለ እና ያንን ሐሳብ የመጨፍለቅ ዘመቻ ትሬንድ አንዱ ይሱናል ሐሳብ ላይ እንድንልስ ያስገድደን እንድነው የጎን ጉዳዮችን እናነሳለን ለምሳሌ አሁን ከፈረንሳይ ዛሬ ከመናው ጉዳይ ለምሳሌ ትንሽ ቀውስ አለ ፈረንሳይ ውስጥ አሁን ከቀውሱ እስከ ጉባኤው ባለው ጊዜ ውስጥ በጣም ብዙ ሐሳቦችን ማንሳት አስማሽራሽር ይቻላል ግን ብዙ ጊዜ ካየ የጎን ጉዳዮች ናቸው ግዛፍ እየነሱ ያሉትና አንዳንዴ በሚያስቅ ሁኔታ የፓሪስን ጉባኤ ስታየው የተነሳውን አጀንዳ እኮ ዝርዝር አትጨርሰው ምናልባት ብዙ የሐሳብ ላይ ፕሮግራሞችን በተሰዋ ሁሉም ለዛ መስዋዕት የለበትም እንጂ ምናልባት በዛ ሁሉ ሰዓታት ዝርዝር ማትጨርሰው ጉዳይ ተነሳለ እኔ ግን ይሄንን እንዳልኩ የማህበራዊ ሚዲያ ከማህበራዊ ሚዲያም ደግሞ በጣም ሐሳብ የነጠፈበትን አጀንዳ ከማንሸራሸር ይልቅ ወዴት ነው ያመራን ያለነው ምንድነው እዚያ ጋር ላይ የተፈጠረ ያለው ብለ እንደጠየቀ አድርጋል ይሄ ምናልባት ያሁኑ መሪ ስለሆነ ብቻ አይደለም እትኛውም ያገርህ መሪ ቢሆኑ እንደ ዓለም አቀፍ ወይ ደግሞ አሁን ዛሬ ምንነካቸው ጉዳዮች በሙሉ ባንድ በሌላ መንገድ ካየ ነው ጠቅላይ ሚኒስትሩ ለምሳሌ ፓሪስ ጉባኤ ላይ ተገኝተው ያነሷቸው ጉዳዮች ከ ሀገር ከአህጉር ብቻ ተሻግሮ ዓለም አቀፍ አጀንዳ ጭምር ወይ ደግሞ ዓለም አቀፍ ጉዳይ ስለ ሰብአዊነት ያነሱበት እጅ በጣም ብዙ የተዘመረበት ከዛ ያቺ ቅጽበት ምናልባት ሁለት ሰከንዳት ሞላ ማለት አንድ ወዳጅ የማይላል ሁለት ሰከንድ ማት ሞላ ቪዲዮ ወደ ማህበራዊ ሚዲያ አደባባይ ስመጣ ባለ አራት ገቢር ሙሉ የሙሉ ተውኔት ሆነ መጣ ይችላልና እዛውስ ምንድነው ምናገኘው ማለት ኢትዮጵያ ለምሳሌ ከማዕቀብ ተጥሎባት ወይ ደግሞ ታግዳ ከዚህ ጉባኤ እንዳትገኝ ተደረገ የሚል አጀንዳ ቢነሳ
ملاش فولي نور بتاع كاري نور ميشلون ملاش هسبوت كاني نور ميشلون كذا وش يجن الزام الدرك لي سلزا فيديو من أي من جستيفيكيشن ما متعطش لالا ستيو هاي جمرة تشون قديلا ما جرس شو كلاي هون ما جمرة ما الناس سس جمرة فور زخم تركو قديو ما نبرم كذا يلك ستيو هم نما كرنج أمره بزو على ماك أف ماريوتش سلطك لاي مينسترو سيسات إلى براس تايت عرناك وذاك أبابل كذا والا تك لاي مينسترو ندال خواتشو كهاجرم كهجرم مالفو سل عالم هزب سيمو عقدة نبربت أجندة وندا ياشو ببلت هجرة نبر أرنغ بادي دبلوماسي إن يوم يال بتخاطي ير نبرت نسمونا إيه هلو بالبت يا قد داي سينسا يتك لاي مينسترو قد داي فارلا يا هجر قد داي إنديت كهاجر أشي قابنت الله نو كحساب نقدر أشي لك حساب يه مورد عنده مساعي يكونو بالانت عليه نشلال نين نانته لنودب لنودب مشان ليه قرأشنا المري وده كمو يهونو مري ليهونو لهونو مشلال قن وكله يدوس حجر مهونون زنجته لو شجرات كوبات أمش أكاني كفو مري وتشاتشون شمر نس نمشي تواشون ناكلنر بدي بروماسي بود عيد رادر هي حجر دلم تاس مزج بتمرد كعينات دلسي جاي بفتصم عيناتشون عشون يعني مري لما شت يعني دبلوماسي دل لما شت مالتنا إنيا بحالة من أنا ساتشو قد أشوف تقول يمي شجر دلي يعني أهجراتين وكلتها موقتة وكذا يطلع أيو هجرات مريوش زي كومو ثابرة أشيو كومو مريوش بتشا سايو ليوش على ما أشيو مريوشم أرنا قتي قلوس وبت يقول نيوش ويجي فتح كايرو بت هني تاوست يا شيء فيديو جزء في تنسى حساب يتيدا حساب الديت بينت فبنو وديتي يا مرانو مني أنا كان نو جوبز بله ندت أيك أرجع كهجر قاري قد أمنو أنت أبنو ليز أست يا يو علو تين كأونة قاري قد أمنو أنت أب نونا سوت النش بزي سامن ترل بهبرامي ديال أنا قاري نبرة جن من اللي سألوا معي كسجارة تازة بتلي هاجر وست بودي أتشن إسكا على ماك كف مدرك لي مش هاجر على بتوي يبي سرعتين يتنام ميلون نجار من اللي سبت علن بوانا نت هاس مرة بتلي اندهنت على ماك كف مدرك وش سينورو إمدا مقبل يصير فتره بوش بودي مينستير بكل ميت مي لو كلا كلو إمدا موت أكل مينسترو يا هاجر توي مش أرشا ويا وش بودي نسرع ميسارو سلوهنا ساتشو ميمارو تلو كلا مجمرة تلوكو يزال يا ساكن يا سبب نجار كذا كذا وهلا هيدو سيملس من ياكل سكيت قط مني على لويس وود كاتنو سكيت نو من ياكل يا سبب كتونو اللي نعلم ملون نجار ميجا مجنوبات يا هاجر أتلم دالله يتوه بيوست من دزا يتلم مرنو يا ويج قداي مينستير بس عم نتهي مجلج أوتشون دهنا قداين يعني سال بتلاي قباي أوش كتك هيدو وهلا وده باريس وزون كوينا اسمي ك قباي وقول لقون نجريا فيرالي هنو ويم دمو لبزو يا مهابرة ميديا تك توج أجندة هنو ينبرو يا IMF مروانا يا تكلم مستر عبي يا سلام تاع قدي عند تتابعك هونو قدامو تكلم مستر كساج ك IMF ك عالم بنك من دوم دمو كفرنسا و president مقار بتنات الوهم دمو يقول نيوش دبلوماسيوش بتأمي تلام مدرنا شون ده زبط نلدك مدركوش لينا النزان هلو عن تواجوال من الباتم كفيديو قار بتيازة يعني قمت مجمرة تجنا يتهم ليهون يشل المالسنا تكلم مستر ونا IMF president واق أدمو مروا عب أدمو أرتو كهونة سلزي كهلا جم يعطوا سوش قار متى سلام يت بعبالك ليهون يشل النزام مع سبي أسفل لقال لا معن يوم جن تكلم مستر بزا مدرك لي بركت تعلو قدوتشنا نستوال تقواماتو بتلاقي نزه يا بعلبزو جن يا لمات عمارات وشوم ده موي بنك تقوامات راسات شون ريفورم مدرك عند اللبات شو لا عدا جي هجرات كمن بلاي كدهنت لم يقدر قط كدهنت لم وطعت لم يقدر قط ترت مع جز عند اللبات شو بوان الناس قد دعمو دقاف النادر قالن بملك ألك ما جبت باش شجر بتكبر دقافوش ما متعت عند اللبات شو بتلقو سيانة سونا برنجد يزي عدد سالما كف فينانس جوا إم السونا بوان الناس ألك ما جبت باش شجر هاجرات ويم دمو على ما كفتا قامات بتكبر ميسفل لغون دغاف اندي غلطو مع برتاتات نبرنا اندي تملكت كو يتكل مينسترون كو يتا زالاي كبوزو مريوش غار تقاماتم يا هاجرات مريوش غار غونيوش وي سله تغنايو يا على ما كف فاينانس سممنت غوباي عندنا على ما كف مدرك نو سلازي هولتانيا دمو يا مريوش غوباي نو سلازي بديبلوماتيك بونه يتا سنايو بزي هاينت مدرك لا مساتف عند تلك سكيت نو مساتف بيشارلهم نجغر مارج ما برا يا مستد ليلا سكيتنا كذا رقمو يجون يوشوي توشين وتهتم هون من قد ما تكمل ليلا سكيتنا سلذي تكرت أيوة تاو فيديو سايحون مدركو براسو يتساقنا بر تساتفنا عندها غير عند ماري سجمر ما يقبزم كوالا عند يو إن سب سبواش لاي يا إم إف سب سبواش لايكو ما يكاتتو ماريو تشال تقبزهم نجغر عند هذا الجود لما ما يعينوا له تلك شو كتامي مين درج بتنا كرنا سلذي تساعد فيوشنا بما جمع الرجال سلذي تدم ماشنا معلتنا كبر علنا معلتنا عندها غيرم عند ماري
ሲቀጥል ደግሞ ማብራሪያ ሰጠናል ማብራሪያዎቹን አንድ ባንድ እንመጣባቸዋል በጣም በIMF ሆነ በወርልድ ባንክ ተቋቋሙት የአውሮፓን የኢኮኖሚ ድቀትና የድህረ ጦርነት ታሪክ ለመመለስ ነው ስለዚህ ጠቅላይ ሚኒስትሩ ንግግር ካረጉባቸው ነጥቦች አንዱ እነዚህ ተቋማት ሪፎርም ያስፈልጋቸዋል ቢኮዝ የተቋቋሙበት አውድ አሁን ካለንበት አውድ በእጅጉ የራቀ ነው ቻሌንጅ ማድረግም ጭምር ኤግዛክት ስለዚህ ዋይነስ ነገር ነው አዲስ እይታ ነው የሰጧቸው የዛሬ ስንት አመት 1944 አመት የተቋቋመን ፋይናንስ አሁን 2023 ላይ አዳዲስ የሆኑ የኢኮኖሚ ቻሌንጆች አዳዲስ የሆኑ አካባቢ ችግሮች የአየር ንብረት ለውጥ የሚባል ትልቅ ችግር ባለበት ሰዓት እንደገና ደግሞ የዓለምን ኢኮኖሚ የዘወረ የሩሲያ ዩክሬን የሚባል ጦርነት በተከሰተበት ሰዓት ተመሳሳይ ብድር እየሰጠ ኢንትረስት ሬትን እያሳደገ እዳን እያበዛ እዳ ሳታሸጋሽግ መቀጠል የለብም ስለዚህ there should be a reform ነው ያሉት አይደለ ስለዚህ ተሳትፈናል ንግግሮች አርገናል ፍንጭ ሰጠናል ወዴት መሄድ እንዳለብን ከዚህ አንጻር ስታዩ ያቺ ቪዲዮ ብዙም ትርጉም ላይ ኖራት ይችላል ግን እናብራራት ወደ ኋላ ስንመለሰው ከIMF ዳይሬክተር ክሪስታሊና ጆርጂቫ ጋር የጎንዮሽ ውይይት ነበራቸው ጠቅላይ ሚኒስትሩ ውይይት ብቻ ሳይሆን እሳቸው በጠቅላይ ሚኒስትሩ መርኔት የሚካሄደውን የአየር ንብረት ለውጥ ለመዋጋት የሚደረገውን ሂደት ፋይናንስ እንደሚያረጉ ስምምነት ፈጽመዋል ስለዚህ ያቺ ተቆርጣ የወጣችው ደግሞ የሻይ ሰዓት ላይ ያለች ቪዲዮ ነች ሴትዮዋ ከደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ ጋር ያወሩ ነበር አንድ የሆኑ አባል ይመጣሉ የሻይ ሰዓት ነው ትኩረታቸው እንጠቋቸው ያ ነው ስለዚህ የጎላው መስል ምንድነው ዲፕሎማቲካሊ ዊን አርገናል አቅጣጫ ሰጠናል ስለዚህ ሀገራችን አስቀድመናል ማለት ነውና ሐሳቡን ዘንግተን ጥቃቅኑ ነገር ስናየው ይሄኛውን ኢሜጅ እናገኛለን ማለት ነውና የተሳካ ነበር ማለት ይችላል መልካም ወደ ማሜ ልምጣ በተለይ ቀድም የጀመርካቸው ነበር የሀገር ውስጥ ጉዳዩ እንደተጠበቀ ሆኖ ባለም አቀፍ መድረክ ግን የሚወከለው ኢትዮጵያ ነው ጠቅላይ ሚኒስትሩ አይደሉም ወይ ደሞ መሐመድ አይደለም እዛ የሚወከሉት ሰዎቹ ግለሰቦቹ ሪፕሬዘንት አድርገው የሚሄዱት አንድ ሶቨሪን ስቴት ወይ ደሞ በተባበሩት መንግስታት የሚታወቅ አንድ ህጋዊ አገርና መንግስትን ወክለው ይሄዳሉ የመንግስት ጉዳይ ሌላ ጉዳይ እንኳን ቢሆን አገርን ሪፕሬዘንት ማድረግ ነው ግን የጤና ነው ወይ እንደሄነት ወደኛ ወደ ሀገር ውስጥ ጉዳያችን ስናመጣው የሀገር ውስጥ ፖለቲካው በዚህ ልክ ዓለም አቀፍ መድረክ ላይ የሄደ የዓለም አቀፍ መድረኮች ላይ ማሳካት ያለብንን ከመመዘን ጠቅላይ ሚኒስትሩ በዚህ ልክ መናገር ነበረባቸው ወይም ደግሞ እንደሄነት አቋም ማንጸባረቅ ነበረባቸው ወይም ደግሞ ጠቅላይ ሚኒስትሩን ተዋቸውና እዛ የሄደ አንድ ልዑክ ጠቅላይ ሚኒስትሩን ባይሄዱ የሄደው ልዑክ ይሄን ማሳካት ነበረበት የሚለውን ከመከራከር ከመመዘን ይልቅ ወደ ጥቃቅን ጉዳዮች ወርዶ መነታረክ የጤና ነው ወይ በባለብዙ ወገን ትብብሮች ላይ ኢትዮጵያ ለማካተት የምታደርገውን ጥረት እየተመለከትን ባለችበት አሁን ደግሞ ተካታ በመተገኝባቸው የባለብዙ ወገን መድረኮች ላይ ጥቃቅን ነገሮችን ወስዶ መነታረኩና የሀገር ውስጥ ፖለቲካውን ለዓለም አቀፉም ያሳጡ መሄዱ ምን ያክል ሊያራምደን ይችላል እንደሀገር የሚለውን እንመልከት የፖለቲካ ልዩነታችን እንደተጠበቀ አዎ እነት ነው እንደተጠበቀ ሆኖ ግን አሁን ምንድነው ኢትዮጵያን አሁን ማሰባት ይችላል በቃ አንድ ሀገርን ይሄ ግሎባላይዜሽን የሚለው ጽንሰ ሐሳብ እንዳለ ሆኖ አሁን ከዛም በላይ አይደል ምናልባት ሌላ መገለጫ ሊያስፈልገው ይችላል ሰዎች ራሳቸውን ጥቅም ለማስጠበቅ መደበቅ ወይም እንደ ካልሆነ በስተቀር እንደ ሀገር ለመቀጠል ከአለም ተነጥዬ ነው ብቻ የለኝ እንደ ሀገር ነው ብለለት ፎክራት ይችላል እሱ ዘመን አልፏል አይቻለም ውሸት ነው ተፎክራላህ እንዴ አንዳንዴ ጀብደኝነቱ እየተጠናወተን ስሜታዊ ይሆንንም እንደ ሀገር ነው ፎክረን እንችላለን ግን ከአለም ተነጥለን ትሮት አትችልም እንደ ዜጋ አሁን ያ ጉዳይ ያሳሰበናል ሳይሆን ሰዎች ትልቁን ምስል ማየት ተቸግረዋል እንደ ሀገር ዓለም አቀፍ መድረክ ላይ ስንሄድም ቀደም ስንቴ እንዳነሳው ምንድነው ለሀገር የሚጠቅም ነገር ኮንትሪቢዩት አድርጉ ትንሽ ለምሳሌ ዳያስፖራ ፖለቲካ የሚረብሽን ካልክ ዳያስፖራው ልክ የሚኖርበት ሀገር እንዴት ነው ያደገ ያለው እንዴት አይነት ትብብሮች ላይ ነው እየሰራ ያለው ወይ ደግሞ ጠቅላይ ሚኒስትሩ ለዛ መድረክ ላይ ሲገኙ ፕሮፐርሊ መቃወም ካስፈልገ እንኳን በምን ነጥብ ብንቃወማቸው ገብቷል ሀገር እንድትወርቅ ተሰሚነቷን እንዲወርድ ቀደም እንዳልከው አሁን ብሪክስን የመቃቀል ጥያቄ አቀርባ ትልቅ አጀንዳ ሆኗል አጀንዳ ሆኗል ብቻ ሳይሆን ምንም ጥያቄ የለውም የብሪክስ አባል ሀገራት እንደምታቀው ከዚህ ከ30% በላይ የዓለም ኢኮኖሚ ሼር ያደርጋሉ የሚለው ብቻ ሳይሆን የፖፑሌሽን የህዝብ ቁጥሩ ስታዩ ጃይንት ነው የሚባል ቁጥር ነው እና አፍሪካ ውስጥ ጥያቄ ቀረቡ አሉ ከኛ ጋር ታቃለም ምስራቅ አፍሪካ ላይ ማንም ሊደርስ አይችልም ነው የሚባለው ተቀባይነት ይኖራታል ከዛ የህዝብ ቁጥራችን ታቃለ ሪሶርስ ጉዳይ አለ ስለዚህ ይሄ ዓለም አቀፍ መድረክ ላይ ልክ ድል እንደማስመዝገባችን ሁሉ ፈተናዎች አሉ ሰሞኑን ካያችሁ አይደል የሚዲያ ዘመቻ ነው ታችሁታል ልክ የመራባን አሁን እዚሁ ላይ አያይዘን ተነሳው ለምሳሌ አሜሪካ ከዛ ጉባኤ በኋላ በአደባባይ ወጣ የኢትዮጵያ ላይ ጣለቻቸው ማንኛውም አይነት ማቀቦችን ማንሳት ብቻ ሳይሆን አልጥልም የሚል ነገርም አወጣለች የሆኑ መሳሳቦች ታያለ አይደል ኢትዮጵያ ምን ያህል ውጥረት ውስጥ እንዳለች ከዛ አሜሪካ ተነሳለች እዛ ጋር የፈረንሳይ ጉባኤ ላይ ድል ተመዝግቧል ብለናል ለብሪክስ ጥያቄ አቀርባለች
ውጥረት አለ። በዚህ መሃል ግን የምዕራባውያን ሚዲያዎች የራሳቸው እና አሜሪካ ሚዲያዎች ሰሞኑን ይዘው ተነበረውን ዘመቻ በተለይ ከእርዳታ ጋር አይደል አይታችኋል። እጅ ጋር የሚያስደነግጥ የጦርነቱ ጊዜ ተካሄደው ዘመቻ ያህል ነበር ሲያካሄድ ነበረው። there is something ማለት መመርመር ያለብን ይሁን ነገር አለ ማለት ነው። እዚህ ጋር ብሬክስ ጋር ጥያቄ አቀረብናል። ማቅረብ ብቻ አይደለም ሊቀበሏቸው ከሚችሉ ሀገራት አንዷ ኢትዮጵያ እንደምትሆን ይገመታል። ፈረንሳይ ላይ ድላት መዝገባል መድረክ ሰጥተውናል ድል ሰጥተውናል ብዙ ድጋፍ ለማድረግ ቃል ገብተዋል። ስለዚህ ብዙ መመርመር ብዙ መጠየቅ ብዙ መፈተሽ ያለብን ጉዳይ እንዳለ ያሳያል። በምን ጉዳይ ላይ ነው ያተኮርነው ያለነው ብለን መጠየቅ ነው። ስንቴ ፕሮግራሙን ሐሳብ ላይ እንዳልከው ልክ ምንድነው የሆነ ያለው ዓለም ላይ አይቻለም ከዓለም ተነጥለን ማሰባት ይችላል። ትብብሮች ነው ኮምናው እዚህ ጋር የፓሪስ ጉባኤ ላይ ስንሄድ ትብብር ነው ምናየው። አሜሪካ ላንሳላችሁ ስትል ወደኔ ነው ያለች ነው። እዚህ ጋር ቀጠናው ላይ ያስተባበረች እየሰራች ያለችው ስራ ኢትዮጵያን ስታዩ ከዛ ጋር የሚያዝ ነውና ምንድነው እየተካሄደ ያለው የሚለውን ይሄን ሁሉ መረዳት ካልቻለ አንድ ዜጋ ያቺ እውነትም እኮ አይደለችም ደግሞ ገብቷል አይደል ትንሽ ናት እኮ አይደለም ተራ ናት እኮ አይደለም ውሸት ነው እኮ አይደል። እውነትስ ቢሆን አንተ ምን እንደ ሀገር ስለ ሀገር ከሆነ ምናወራው ያውም ኢትዮጵያ ባለም አደባባይ ላይ ተገኝታ ኢትዮጵያ ካለም ጋር ግብግብ ውስጥ ባለችበት ሁኔታ ኢትዮጵያ ፍክሬ ካለም ጋር ነው ያለች ባለበት ሁኔታ ከናንተ ግሩፕ ውስጥ መግባት አለበት የሚሉ ጥያቄዎች ሁሉ ባሉበት ሁኔታ ውስጥ ያመነሳቱ ትንሽ እንደዚህ ጋር ያስደነግጠን ይገባል። የት ነው የቆም ነው ቀደም ሲጀምር ምን ነካን ያስብላል። አንደኛ በቃ ከርሚያችን በላይ አንደኛ ለካ አርጅ ተጃጅተ ምን ነካን ልጆች አይነት እንድትል ያስብልሃል። ትላልቅ ሰዎች ቢሆኑ አጀንዳውን የሚያነሱት ምን ነካን ልጆች ብለው አንድ አባት ልጃቸውን ታዝበው እንደሚገስጹት አይነት ሀገራችንንም ዓለምንም ፍጹም ከመረዳት ሩቅ ለመሆናችን ሁነኛ ማሳያ ነው ብዬ አስባለሁ በሰውኛ ቋንቋ ስናነሳው። ከዛ ውጭ ግን አንድ ሁለት ብለን ነጥቡን ብናነሳ ያው እንዳልኩ ከሐሳብ መውረድ ይሆናል ብዬ ነው ስንዴ። መልካም ይሄንን ጉዳይ ከመጣቀላላችን በፊት ወደ አስማረ ለመልስና ጠቅላይ ሚኒስትሩ በዋናው ጉባኤ ቅድም ስነካካቸው የነበሩ ጉዳዮች አሉ። በዋናው ጉባኤ ላይ እንግዲህ ንግግር እንዲያደርጉ ተጋብዘው ነበር። ከዛ በኋላ ደግሞ ጥያቄም ቀርቦላቸው እንዲሁ ማብራሪያ ሰጥተዋልና በአጭር ደቂቃ ውስጥ 12 አካባቢ ደቂቃ ነው ግን ብዙ ቁም ነገሮችን ያነሱበትን ነገር መመልከት እንችላለን። በዋናነት ግን ከዚህ ገበያ ክፍተት ጋር የተያዘውን የሀገራት ፈተናም ያነሱት ነበር። የኢትዮጵያን መነሻ አድርገውና እንዴት ተመለከትከው እንደ አይነት መድረኮችን በዚህ ልክ መጠቀም ነገ ከነጎዳ ምን አይነት እድል ይዞልን ሊመጣ ይችላል የሚለውን ነገር አንስተን ወደ ሁለተኛው ጉዳይ እንሻገራለን። አሁን እንግዲህ አራት ነጥቦችን ነው ጠቅላይ ሚኒስትሩ ያነሱት። በሀገራት የሚከናወኑ በተለይ በማደግ ላይ ያሉና ያደጉ ያሉ ሀገራት ላይ የልማት እንቅስቃሴን ፋይናንስ ማድረግ ነው። ነገር ግን ከፍተኛ የሆነ የፋይናንስ ቀውስ አለባቸው። ለምሳሌ እዳን ብናይ ጠቅላይ ሚኒስትሩ አንዶኛው ያነሱት ነጥብ አሁን ለምሳሌ የአየር ንብረት ለውጥን ተጽዕኖ ለመቋቋም የሚያስችል ስራ በመንሰራበት ጊዜ ያንን መሰረት ያደረገ ድጋፍ ያስፈልገናል የሚል ነው። እንደምታውቁት አፍሪካ አስተዋጽኦ የምታደርገው ለአካባቢ የአየር ብክለት አስተዋጽኦ አፍሪካ ከ3% በታች ወይም 3% ነው። ለብክለቱ ኦልሞስት ዜሮ ነው ማለት እንችላለን። ወይ በሌላ ቋንቋ 97 ከመቶ ምድራችንን እያጠኑ እየበከሉ ያሉት ያደጉት ሀገሮች ናቸው። ወራዝ የፋይናንስ ምንጭ ነው የሚመጡ ሀገራት ማለት ነው። ለዚህ ግን የሚሰጠን የዳ የብድር ሁኔታ 60 ከመቶ ወለድ አለው። አሁን ጠቅላይ ሚኒስትሩ የአረንጓዴ አሻራ ኢኒሼቲቭ ሲሄዱ ድጋፍ የሚያገኙ ከሆነ ያን ያክል የብድር መጠን አለባቸው ማለት ነው። ጠቅላይ ሚኒስትሩ በራሳቸው ኢኒሼቲቭ የሚያስኬዱት እንዳለ ሆኖ ማለት ነው። እንደ ሀገር ግን 60 ከመቶ የምናገኘው ብድር ኢንትረስት አለበት። አሜሪካኖች ወይም ደግሞ IMF የሚገኝበት ሄድኳርተር የሚተነፍስበት ንጹህ ሳምባ እኛ ይዝ እየተንከባከብን ግን የምናገኘው ገንዘብ ብድር አለበት። ያ ሳይቀር ያ ተጨማሪ ሆኖ ደግሞ ካለን አጠቃላይ ሀብት ለምሳሌ አፍሪካውን በዚህ አመት ወደ 68.9 ቢሊዮን ዶላር እዳ ትከፍላለች በ2023። ይሄ መጠን በ2021 ከነበረው የአፍሪካ አጠቃላይ ዶሜስቲክ ፕሮዳክት የሚባለው 21 ከመቶ ነው የሚሸፍነው። ጠቅላይ ሚኒስትሩ ያነሱት ነጥብ ይሄን ነው። የባንኮችን ጉዳይ ካነሳው ከዚህ ጋር የሚያያዝ ነው። ስለዚህ ከአራቱ ነጥቦች አንዱ ምንድነው? የዳ ሽግሽግ ይደረግ፣ የዳ ስረዛ ይከናወን፣ የአየር ንብረት ለውጥን መሰረት ያደረጉ ስራዎችን በመሰራ ጊዜ በቀጥታ ጥቅም ላይ የሚሉ የፋይናንስ አቅርቦቶች ይኑሩ የሚሉ ናቸው። እነዚህን ጠቅልል አድርገን ስናስባቸው ቅድም ያልነውን ሀገር የሚለውን እና የዲፕሎማቲክ ሀሳብ ያለውን ሀሳብ የሚደግፉን ነበሩ እና ውጤታማ ነበሩ ማለት እንችላለን። ከዚህ በተጨማሪ ደግሞ ከብዙ መሪዎች ጋር ውይይት አድርጓል። ወደኋላ የምንመጣበት የሱዳኑን ጉዳይ ብናይ ጠቅላይ ሚኒስትሩ በሀገራቸው ብቻ ሳይሆን በጎረቤቶቹ ጉዳይ ተጨንቀው የሱዳን ጉዳይ እንዴት እንፈታለን እያሉ የሳይድ ቶክ ውይይቶችም አድርገው ነበር እና በብዙ መንገድ አሳይመንቱ ወደ እነሱ ነው የወጡት እኮ እንዳልኩት ነው አይደል? አዎ ፋይናንስ እንድናስብ የተደረገው እነሱን ስራ እየሰራን ገብቷል። እነሱ ይቆሙበት አየሩ አይደል? ለበክለቱ ያለን ኮንትሪቢዩሽን ጥቂት ከሆነ ለመተንፈሳቸው ያለን ሚና ትልቅ ነው። ሪሶርሱ ከዚህ ላይ ምንም ግልጽ የሚደበቅ ጉዳይ አይደለም አይደል? ግን ቢዝነስ የሚያደርጉን ገብቷል አይደል? መልሶ ራሱ በከፈለህ ገንዘብ እንደ ብድር ሰጥቶ
ብድር ለመክፈል ውስጥ ቢዚ አርጋችሁናል ነው መልሰው ነው ወረወሩላችሁ እሱ ማይገባንም ነው መንከፍለው ተገቢ ድጋፍ ያደረጋችሁ አይደለም እንዴም የሚል ቅኔ ከዚህ ፍጥን እንደምታስተውሉ የኮቪድ ጊዜ ባደባባይ ወጥተው በተደጋጋሚ በጽሁፎች ጋዜጦች ለጨምር መውግተው ሰርዙ እዳንሱ ተጨማይ ድጋፍ አንጡ በሚል የቤት ስራውን መልሶ ረነሱ የሞርወር ሚናም ነበረበት አስም ያነሳውን አሳበዘው ትንሽ ለማከለ ጥሩ ውይይታችን ይቀጥላል ተመልካቾች አብራችሁን ልቆዩ እንጋብዛለን አፍታ ወስደን መረጃ እንመለከትና ተመለሰን እንገናኛለን በሁለተኛው ርዕሰ ጉዳያችን ውይይታችን ይቀጥላል የአፈር ማዳበሪያ ዋጋ በከፍተኛ ደረጃ በመጨመሩ መንግስት ከመጠባበቂያ በጀት ጭምር በመመደብ ማስገባቱን የገንዘብ ሚኒስትሩ አህመድ ሺዴ ገለጹ። የህዝብ ተወካዮች ምክር ቤት በማክሰኞ ሰኔ 27 መደበኛ ጉባኤው በ2016 ረቂቅ በጀት ላይ ሲወያይ ጥያቄ ቀረበላቸው ሚኒስትሩ የማዳበሪያ ችግሩን ለመፍታት የግብርና ሚኒስቴር እየሰራ መሆኑን ገልጸዋል። የአፈር ማዳበሪያ እጥረት ቅሬታ ያሳደረባቸው አርሶ አደሮች መንግስት ማዳበሪያ ያቀርብላቸው ዘንድ በሰላማዊ ሰልፍ ጭምር ሲጠይቁ መሰንበታቸው የሚታወስ ነው። የግብርና ሚኒስቴር ምላሽ ለመስጠት መስራቱን እና ችግሩን እየተቀረፈ መሆኑን በተደጋጋሚ ሲያሳውቅም ሰንብቷል። ይህንን ክፍተት በተመለከተ ቀድሞ መስራት ላይ ትኩረት ማድረግ እንደሚገባ ሲገለጽ የገንዘብ ሚኒስትሩ አህመድ ሺዴም ወደፊት ወቅቱን ጠብቆ ለማቅረብ ይሰራል ነው ያሉት። ሰኞ ሰኔ 26 የተሰጡት የሬሚዳል ፕሮግራም ፈተናዎች ተሰርዘው ተማሪዎች በቀሩት የትምህርት አይነቶች ብቻ እንዲመዘኑ መወሰኑን የትምህርት ሚኒስቴር አስታውቋል። የ2014 12ኛ ክፍል ሬሚዳል ተጠቃሚ ተማሪዎች ፈተና ሰኞ በዩኒቨርሲቲዎች መሰጠት ቢጀምርም የተለያዩ ችግሮች መፈጠራቸውንና ይህንን ውሳኔ ማሳለፉን ነው ሚኒስቴሩ ወቅልኛለው። በተጨማሪም የግል ከፍተኛ ትምህርት ሬሚዳል ተቋማት ፈተና በአንድ ጊዜ መሰጠቱ እቅድ ቀርቶ ወደፊት በሚወሰን አግባብ ፈተናው በመስከረም ወር 2016 እንደሚሰጥ ተወስኗል።